ኢትዮጵያ ከሱዳን ጋር ያለውን የድንበር ልዩነት በሰላማዊ መንገድ ለመፍታት ውይይት ማድረጓን እንደምትቀጥል የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር የድንበር ልዩነትና የዳሴ ግድብ የሶስትዮሽ ውይይት ከዓለም አቀፍ ተቋማት ጋር በመነጋገር የዲፕሎማሲ ጥረቷን በማጠናከር ለመፍታት እንደምትሰራ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ሰላማዊ ደበበ በጉዳዩ ላይ ዝርዝር አላት። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሚኒስቴር መስሪያ ቤቱ በሳምንቱ ካከናወናቸው ዲፕሎማሲ ስራዎች መካከል የታላቁ ኢትዮጵያ ህዳሴ ግድብን በተመለከተ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአፍሪካ ህብረት ባለሙያዎች ጋር ውይይት ማካሄዳቸውን በቀዳሚነት ያነሱ ሲሆን የህዳሴ ግድብ ላይ ባለሙያዎቹ ያነሱትን ሐሳብ ኢትዮጵያ በመቀበል እንደ ግብአት እንደምትጠቀመውና ግብጽ ሐሳቡን ሙሉ በሙሉ ውድቅ ማድረጓን አስታውሰዋል። የሶስቱ ሀገራት ባለሙያዎች ባለፉት የድርድር ሂደቶች የተገኙ ውጤቶችንና የነበሩ ክፍተቶችን በመለየት በቀጣዩ ጥር ወር የመጀመሪያ ቀን ለመገናኘትም ቀጠሮ ይዘው ነበር። ቃል አቀባዩ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ ኢትዮጵያ አሁንም በጋራ ምክክርና በስምምነት ለመፍታት ያላትን ፍላጎትም ገልጸዋል። ወለሄ ውይይቱ ነው አሁን እንግዲህ ያለው አንደርስታንዲንግ ከ70-80% በላይ እኮ በግድቡ ዙሪያ ኮንሰንሰስ አለ ነው። ልዩነቶች ይልቅ ኮንሰንሰስ አለ ነው። ዳቱም ናቹራል እንደውምንቷ ነው ነው ምናልባት ልዩነቶች ያሉት እዚህ ማኔጅመንቱ ላይ ኦፕሬሽኑ ላይ ስቲክ የሆኑ ነገሮች አሉ። ፍጹም ማደፍራቸው ነገሮች አሉ። ያሳንን ግድብ የምታስተዳድረው የግብጽ መንግስት ነው። የግብጽ አተቋማት ናቸው። ግብጻዊ ነው። ስለዚህ ዳሴ ግድብን የተከዜ ግድብን ዋት ግድብን ኢትዮጵያ ውስጥ ማስተዳደር የሚገባው ኢትዮጵያዊ ነው። እዛ ላይ ብጅታል ነው ራጅል። አምባሳደር ዲና ከአፍሪካ ህብረት ሀገራት ጋር በትግራይ ክልል ስላለው የህግ ማስከበር ሂደትና መረጋጋቱን በተመለከተ ገለጻ መደረጉንም አስተዋል። በህግ ማስከበር ሂደቱ ወደ ሱዳን የተሰደዱ ስደተኞችን ወደ ሀገራቸው ማስመለስ በሚቻልባቸው ጉዳዮች ላይ መምከር ተችሏል ያሉት ቃል አቀባዩ በሳምንታዊ መግለጫቸው በኢትዮ ሱዳን ድንበር አካባቢ ያጋጠመውን ችግር ኢትዮጵያ የገጠማትን የሀገር ውስጥ ሁኔታ ተከትሎ የገጠመ እንደሆነ በመግለጽ ኢትዮጵያ አሁንም ቢሆን የድንበር ልዩነቶችን ለማጥበብ ሰላማዊ በሆነ መንገድ ውይይት በማድረግ በመፍታት እንደምታምን ተናግረዋል። ማካለሉን ነገር የመለየቱን ነገር ግን ቁጭ ብለን በጀመርነው መንገድ እንስራ። ሳይንቲፊካሊ እንሄድበትና ኤክስፐርቶችን አሰማርተን የድንበር ኮሚሽን አለ ኤክስፐርቶች አሉ በደንብ እንስራው ፒሪድ። ነገር ግን ይሄ በግርግር እንዳይሆን የኛን መዘናጋት መስሏችሁ ተጠቅማችሁ እዚህ ውስጥ መግባትና እዚህ መቀመጣት ችሉ የሚል ነው። ሁለተኛ ነገር ደግሞ ይሄ ዛካቢ ኢትዮጵያ ኃይል ሌላ ላይ ባተኩርበት ሰዓት ያሸነፋችሁትም ጦር የለም። ይሄ ግን በግብታዊነት መዛካብ የገባችሁትና ተውት ወደ ሰላም እንሂድ ዋናው ነገር ትልቁ ፒክቸር የኛ ግንኙነት ነው የሚለው። ስለዚህ ወደ ጦርነት እሱም ፕራዮሪቲ አርጎ መሄድ ብዙ ማጓጅ አይደለም። ይሄ ነው ስለዚህ በድንበርም ጉዳይ ያለውን ነገር በመነጋገር እንፈታዋለን የሚል ተስፋ ነው ኢትዮጵያ በኩል ያለው። ይሁንና አሁንም በሱዳን በኩል ያለው ችግር ያላግባብ የያዘችውን ቦታ ድንበራችን ነው የሚል አቋም ማንጸባረቋ እንዳለ ሆኖ መልካም ጉርብትናን የሚጎዱ እንቅስቃሴዎች ለቀጠናው አስፈላጊ እንዳልሆነ ኢትዮጵያ እምነቷ ነው ብለዋል። ሁለቱ ሀገሮች አምሮ ላይ የነበረው በተለያዩ አመራሮችም ላይ ሁለቱ ሀገሮች ግንኙነት ከዚህ የላቀ መሆኑ የወዳጅነቱ ግንኙነት መተጋገዙ መደጋገፉ ነው። የድንበሩ ጉዳይ ግን ትራዲሽናሊ ያው አንዱ አንዳንዴ ይገፋል ወደዛ ይገባል ሌላ ወደዚህ ይመጣል በዚህ አይነት ነበር ቆየውና አሁን የተለየው ነገር ምናልባት አሁን ከቅርብ ጊዜ ወዲህ ያው እናንተም ርዕስ እየሆነ እኛም በየጊዜው የምናነሳው ነገር የዚህ በሰሜኑ ሀገራችን ክፍል ህግ ማስከበር ላይ በምናተኩርበት ሰዓት በዚህ በኩል ይህንን አጋጣሚ በመጠቀም ወደ ውስጥ የመግባትና ያን ባለፈው ጊዜ ያነሳነው ነገር ያላግባብ ማያዝ ብቻ ሳይሆን እዛ አካባቢ ያለውን ህዝብ መጉዳት ብቻ ሳይሆን አርሶ አደሩን እንትን ማለት ብቻ ሳይሆን ክሌም የማድረግም ጭምር በአንዳንድ ከፍተኛ ባለስልጣናት በቃ ከዚህ በኋላ እኛ ጉዳይ ይሄ ነው፣ ድንበራችን ይሄ ነው፣ ሌላ አለቅም፣ ወደ ሌላ እንሄድም የሚል ነገር አይነት አዝማሚያ መንጸባረቁ ነው።
በሳምንቱ በኢትዮጵያ ኢንቨስትመንትና ከሀገራት ጋር ያላትን ግንኙነት የሚያሳድግ የዲፕሎማሲ ስራዎች መሰራታቸውንም ገልጸዋል። 100 የሚሆኑ ኢትዮጵያውያን በመሰባሰብ ራይዚንግ ኢትዮጵያ በሚል ሐሳብ በቱሪዝም፣ በባህል፣ በዲያስፖራ፣ በቢዝነስና በአጠቃላይ በሀገሪቱ ገጽታ ግንባታ ላይ የሚሰሩ ኢትዮጵያውያን ለሁለት ወራት የሚቆይ እንቅስቃሴ መጀመራቸውንና የኢትዮጵያ እይታ ላይ ትልቅ ለውጥ ያመጣል ተብሎ እንደሚጠበቅም ነው የገለጹት። የተለያዩ ዓለም አቀፍ ተቋማት ለኢትዮጵያ የሚያደርጉትን ድጋፍ ከልክለዋል የሚባለው ወሬ እውነትነት እንደሌለውና በሕግ ማስከበር ሂደት ውስጥ በነበራቸው ስጋት ምክንያት መሆኑን በማንሳት አሁን ላይ ሀገሪቱ ወደ ነበረችበት ሰላም እየተመለሰች መሆኗን ተከትሎ ተቋማት የገንዘብ ድጋፍ እንዳልከለከሉ ነው የተናገሩት። በሳምንቱ ከተለያዩ ሀገራት ጋር የኢኮኖሚ ዲፕሎማሲ ለማጠናከር መሰራቱንም ተናግረዋል።